የካቴድራሉ ሰንበት ተማሪዎች ወደዚህ ወደፊት ቀረብ በሉ ሁላችሁ። ፒክቸር ውጪ ማንም ካሜራ ሊያነሳ አይገባም። ይህንን ከዚህ ከአውደ ምረቱ ላይ እንድትወርዱ በድጋሚ አዝናናለን።
ወደ መድረክ ላይ እንዳትወጡ ከዚህ እሺ በመቀጠል በቀጣ ፕሮግራሙን ኤዲ ፒክቸሮች ሰደርያ ያረቁ እነሱ እንጂ ማንም ካሜራውን ወይ ምንም ማንሳት እንደማይችል በድጋሚ አደራ ያን አሁን ነባቤ ለቤተ ክርስቲያን ሰባኪ ወንጌል ሐዋርያ ኮከብ ዘደብረ ምሕረት አምደ
ፍጹም ምድራው ለነገር ይለያል መላኩ ሚካኤል